የዚህ ዓለም ሰዎች በሚያልፈው ሲመኮ የሰውን ማንነት በገንዘብ ሲለኩ እኔ ግን ባንተ ልመካ በማታልፈው ጌታ ስለምታዋጣኝ የማታይ ማታ ምን ሆናለው በቃ ምን ሆናለው ምን ሆናለው አንተና ግቻለ ምን ሆናለው በቃ ምን ሆናለው ምን ሆናለው ተደግፈሃል ተደግፈሃል የዚህ ዓለም ሰዎች በሚያልፈው ሲመኮ የሰውን ማንነት በገንዘብ ሲለኩ እኔ ግን ባንተ ልመካ በማታልፈው ጌታ ስለምታዋጣኝ የማታይ ማታ ምን ሆናለው ምን ሆናለው በቃ ምን ሆናለው ምን ሆናለው አንተናግጅ ምን ሆናለው ምን ሆናለው በቃ ምን ሆናለው ምን ሆናለው አንተናግጅ ማረፊያ ማረፊያ አንተነ ማረፊያ አንተነ ማረፊያ አንተነ ሃሌሉያ ማረፊያ አንተነ ማረፊያ አንተነ ማረፊያ አንተነ ጀምሮ ለጌታ ጀምሮ በተዋበ ዜማ ለክብሩ ጀምሮ ለጌታ ጀምሮ በተዋበ ዜማ አንቱ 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 እንርታውን አንቱ ለኢየሱስ አንተ አንቱ ይገባዋል እንርታችን ጨብጨባችን ለሱ ብቻ ጨምሮ ጨምሮ በተዋበ ዜማ ለክብሩ ጨምሮ ጨምሮ በተዋ ስሙኝ በማበሉ መንገድ ይታየዋል በውስጥ ማለፍ ይታየዋል በማበሉ መንገድ ይታየዋል በእሳት ውስጥ ማለፍ ይታየዋል በክረምት በበጋ ቢጨልም ቢነጋ በክረምት በበጋ ቢጨልም ቢነጋ ዝግ መንገድ የለም ለአንተ ዝግ መንገድ የለም ዝግ መንገድ ዝግ መንገድ የለም ለአንተ ዝግ መንገድ የለም አጁራ ማሳታ የለም ዛሬ ዝግ መንገድ የለም ለአንተ ዝግ መንገድ የለም ያው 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 በክረምት በበጋ ቢመች ባይመች ገንዘብ ባይኖር ዘመድ ባይኖር ሚረዳ ባይኖር ምንም ባይኖር ዝግ መንገድ የለም ለአንተ ዝግ መንገድ የለም ዝግ መንገድ ዝግ መንገድ ዝግ መንገድ የለም ዝግ መንገድ የለም ለአንተ መንገድ ይታየዋል በውሃ ውስጥ ማለፍ ይታየዋል በባበል ውስጥ መንገድ ይታየዋል በእሳት ውስጥ የኔና ያንቺ አምላክ ያው በውሃ ውስጥ መንገድ ይታየዋል በማለፍ ማለፍ ይታየዋል በክረምት በበጋ ቢጨልም ቢነጋ በክረምት በበጋ ቢጨልም ቢነጋ ዝግ መንገድ የለም ለአንተ ዝግ መንገድ የለም
ብቻ ያመነ ብቻ ዝግመንገድ የለም ለአንተ ዝግመንገድ የለም ለአንተ ዝግመንገድ የለም ዝግመንገድ የለም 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 በክረምት በነጋ ቢጨልም ቢነጋ ሚረዳ ባይኖር ዘመድ ባይኖር ገንዘብ ባይኖር ምንም ባይኖር ዝግመንገድ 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 የለም ለአንተ የማን ነው የማን ነው ይሄ መልእክት የማን ነው ዝግመንገድ ዝግመንገድ የለም ዝግመንገድ በአውሎ ንፋስ በአውራዲስ አለው ካለ ኢየሱስ ያለ መርከብ ያለ መሪ እንደርሳለን በስባሪ ጠላት እያለ ጠላት ያለ ዱባ ዱባ አዱራባስ ጠላት ያለ ማረፋ ምቀኛ ያለ ሸረኛ ያለ ጠላት ያለ አዱራባስ አላባሸቴ ባውሎ ንፋስ ባውራዲስ አለው ካለ ኢየሱስ ያለ መርከብ ያለ ዘመድ ያለ ጓደኛ ያለ ገንዘብ ያለ ረዳት ያለ ምንም ያለ ምንም ትደርሳለ በስባሪ ጠላት ያለ ነገር የለም እግዚአብሔር ካስጀመረ ያስጨርሳል አጁራ ባሳታካ ኡማ ሀዲስ ሳታካየ እዚህ ጉባኤ ብዙ በቃ ዝግ የሆነ ነገር እየተከፈተ ነው ዝም ብለህ ምን አሁን ታምናለህ ወይ ታምናለህ ወይ ኡራ ባሴ አሊ ባካየ በማበሉ ውስጥ መንገድ ይታይሃል በእሳት ውስጥ ማለፍ ይታይሃል በወጀብ ውስጥ መንገድ ይታይሃል አንተ ጥቁር የለበስከው ዝግ መንገድ የለም እሺ ውሰድ በኢየሱስ አራባሳታካ በእሳት ውስጥ ማለፍ ይታይሃል በማዕበል ውስጥ መንገድ ይታይሃል በእሳት ውስጥ ማለፍ ይታይሃል በክረምት በበጋ ቢጨልም ቢነጋ በክረምት በበጋ ቢጨልም ቢነጋ ዝግ መንገድ የለም ለአንቺ ዝግ መንገድ የለም ዝግ መንገድ
የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።